سلام الناطقين لنا أنت يهون يا هامر ميديا تكتاتيوش يساعتون زينا إذن الله شو كربنال أنت تلمدو يمن ناس كدمو رئيسو تشونو تقلائي منيسترو ودى قندر سيامرو بيتشا يمين كساكسو يمن قد قمباتاوش تياكي أسنسو كتدرمس سوست عمت يعلفو يتكزي للدي لولا دناتوش موت مكنيات مهونو تقلتا سودانا ويتوا تاواكي موزيكانيا شادين غاردود بتباراري تييت تقدلتش بترك بريزيدنت او مرچا اشنافيو لملييت ሁለተኛ ዙር ድምጽ ሊሰጥ ይችላል ተባለ ባግራችን አንድ ባለ ስልጣን ሊመጣ ነው ወይም አከባቢውን ሊጎበኝ ነው ሲባል በቦታው ተረስተው የነበሩ ግንባታዎች ሁሉ እንደ አዲስ ይጀምራሉ ተፈተፉ ይበዛል ወከባውም እንደዚያው كزي قداي غار يمي ياز زين اللم تقلاي منسترو ودى غندر سيامرو بيتشا يمين كساكسو يمن قد قنباتاو چطياكي اسنسو يه غندر عزازو ياسبالت من قد عند عمت بالمولا قزي وست لماتنا كتاكدو عرات عمتاتن بماس قطرو نواريوچ لچب گرندا قلت عچو تناكرو يه غندر كتما نواريوچ ندقل لسوت يه غندر عزازو ياسبالت من قد عصر اولت نتب 6 كيلومتر رزماني يالو سيون راما منغد پروژكت تركبو بهولت شي عصر عمد وده سرا قبتو بنها سيور هولت شي عصر اولت يتناك اقال بي بالم اسكاون درس بالم التناككو لكتموا انقب غابي قودا يندهوننا هزبون انداس قطاو تناكوان بفيدرال منغست بجت يتسرا يالو يه منغد تقلائي منيستر عبي احمد بتلايا يو وقتوج وده گوندر كتما سياكنو سراو طولو بالم التناككو تياكي اندياس نسا بماسر የግንባታ ተመሳሪያዎችን አስፋልት ዳር አውጥቶ ያልሰሩትን እየሰሩ በማስመሰል እንዲታይላቸው ያደረጉ መሆናቸው ነው የከተማው ኗሪዎች ገለጹት። ትልልቅ ባለስልጣናት ወደ ከተማዋ ሲገቡ ተቋርጦ የነበረው የመንገድ ሥራ ባንዳንዳ አካባቢዎች ይጀመርና መልሰው ሥራውን ያቆሙታል የሚሉት ኗሪዎች ይድርጊታቸው የጎንደርን ህዝብ እንደመናቅ ይቆጥራል ሲሉ ማከለዋል። ይህ ያስፋልት መንገድ በፊት የነበረውን ያስፋልት መንገድ በተሻለ ጥራት ለመስራት በ2011 የተጀመረ ሲሆን በመንገዱ ሥራ ምክንያት ቤታቸው የፈረሰባቸው ካፌና ሬስቶራንታቸው እንዲሁ የቴሌና የውሃ ሙሉ አገልግሎት የማያገኙ የማህበረሰብ ክፍሎች አሉ። ነገር ግን መንገዱ ባጭር ጊዜ እንደሚያልቅ ተስፋ ሰንቀው ሲጠባበቁ የነበሩ ኗሪዎቹ ተስፋቸው ጨልመው ችግር ላይ እንደወደቁ ነግረውናል። በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በፌደራል መንግስት በጀት ከጎንደር አዘዞ እየተገነባ ያለውን ያስፋልት መንገድ በፍጥነት እንዲጠናቀቅ ማሳሰባቸው የሚታወስ ሲሆን በኢትዮጵያ መንገዶች አስተዳደር የጎንደር አካባቢ ቅርንጫፍ ጽፈት ቤት ቡድን መሪ ኢንጂነር ዳንኤል ንጉሴ የመንገድ ስራውን እስከ ሰኔ 30 እናጠናቀቃለን ቢሉም በማህበረሰቡ ዘንድ እንደማይጠናቀቅ በመታወቁ ተቀባይነት ሳያገኝ መቅረቱን ኗሪዎች ገልጸዋል። አዲስ ማለዳ የጎንደር ከተማ አስተዳደር ተቀዳሚ ከንቲባ የሆኑትን ባዩ አቦሃይንና የራማ መንገድ ስራዎችን ለማነጋገር ያደረገችው ሙከራ አልተሳካም። ከተደረመሰ 7 ዓመት ያለፈው ተከዜ ድልድይ ለወላድ እናቶች ሞት ምክንያት ሆኗል ተባለ። በዋግምራ በረሰብ አስተዳደር ዞን የሳሃላ ሰየም ተወረዳን ከሰቆጣ የሚያገናኘው ብቸኛው የተከዜ የብረት ድልድይ መደርመሱን ተከትሎ የወላድ እናቶች ህይወት መጥፋት እንደቀጠለ መሆኑ ተገልጿል። አዲስ ማለዳ ያነጋገረቻቸው የሳሃላ ሰየም ተወረዳ ኗሪዎች እንደሚሉት በዋግምራ በረሰብ አስተዳደር ዞን የሳሃላ ሰየም ተወረዳን ከሰቆጣ ጋር የሚያገናኘው የተከዜ የብረት ድልድይ በመፍረሱ ምክንያት ሪፈር የሚያስፈልጋቸው ነፍሰጡር እናቶች ህይወት እየጠፋ ነው ብለዋል። ሌላ አማራጭ የሌለው ድልድይ በመፍረሱ እናቶች ወደ ጎንደርና ባህር ዳር ሄደው እንዲታከሙ የሚያስገድዳቸው ቢሆንም የተከዜ ወንዝን መሻገር እንደማይቻል ገልጸዋል። በህክምና አጥቶት በሶስት ወራት ብቻ የሶስት እናቶች ህይወት መጥፋቱንም ጨምረው ተናግረዋል። ድልድዩ በ2013 እንደተደረመሰ አሁንም ድረስ ከአገልግሎት ውጪ ሲሆን እንደ አዲስ ለመስራት የድልድዩን ተሸካሚ መሰረት ለማቆም ቁፋሮ ተጀምረው የነበረ ቢሆንም ድጋሚ የተከዜ ወንዝ ጥራርቆ እንደወሰደው ነው ኗሪዎቹ የተናገሩት። የዋግምራ በረሰብ አስተዳደር ዞን መንገድ መምሪያ ኃላፊ ሰለሞን ሸቱ የተከዜ ወንዝ ለበርካታ አመታት ሲያገለግል የነበረው የብረት ድልድይ በውሃ መዋጡን በመግለጽ ከ2012 ጀምሮ ማህበረሰቡ ከማንኛውም ማህበራዊና ኢኮኖሚያዊ አገልግሎቶች ተቋርጦ እንደሚገኝ ተናግረዋል። የክልሉ መንገድ ቢሮ ለወረዳው ህዝብ ግዚያዊ መጠቀሚያ የሚሆን ተንጠልጣይ ድልድይ እንዲሰራላቸው በተደጋጋሚ ቢጠይቁም
እስካሁን ምንም አይነት ምላሽ አለማግኘታቸውን ሐላፊው ተቆመዋል። ለሶስት አመታት በላይ በስቆቃ ያሳለፈው ህዝብ ለመታደግ ይረዳ ዘንድ ሰውና አንሰሳት ለመሸጋገሪያ የሚጠቅመውን የተንጠልጣይ የብረት ድልድይ በፍጥነት ወደ ስራ እንዲገባ ካልተደረገ ለከፋ ችግር እንደሚጋለጡ በመጥቀስ በተደጋጋሚ ለአማራ ብሔራዊ ክልላዊ መንግስት መንገድ ቢሮ ቢያመለክቱም መፍትሄ እንዳላገኙ ይናገራሉ። ከአምባ ጊዮርጊስ 40 ጸጓር እስከ መሻሃ የአስፋልት ዲዛይን 70% ደርሶ ለተቋራጭ ጨረታ ወጥቶ ወደ ግንባታ እስኪገባ ድረስ ከመጠበቅ የሳሃላ ሰየምት ወረዳን ከዞኑ ህዝብ ጋር የሚያገናኘውን መንገድ ወደ ስራ እንዳይገባ ማድረጋቸው ሁለተኛ በደል እየተፈጸመባቸው እንደሆነ ተናግረዋል። የአርባ ጸጓር መሻሃ ተከዘ የመንገድ ፕሮጀክት ስራ ከጀመረ ከ13 ዓመት በላይ የተጓተተና በክልሉ ብቸኛው ሳይጠናቀቅ ረጅም ዓመታትን ያስቆጠረ መንገድ ከነችግሩ የወረዳውን ህዝብ ከባህር ዳርና ጎንደር በማገናኘት ሲታደግ የነበረ ቢሆንም ድልድዩ መፍትሄ እስኪያገኝ እንኳ ሊሰሩት ፈቃደኛ ባለመሆናቸው የክረምት ወቅት ከመግባቱ ጋር ተያይዞ በርካታ የሰው ህይወት እየጠፋ መሆኑን ገልጸዋል። ሱዳናዊቷ ታዋቂ ሙዚቀኛ ሻዲን ጋርዱድ በተባራሪ ጥይት ተገደለች። ከሱዳን ከታዋቂ ዘፋኞች አንዷ የሆነችው ሻዲን ጋርዱድ በኦንዱርማን ከተማ በተባራሪ ጥይት መገደሏ ተገለጸ። ጋርዱድ አርብለት በሱዳን ጦር ሰራዊትና በአገሪቱ ልዩ ፈጥኖ ደራሽ ኃይሎች መካከል በተነሳ ግጭት ነው ህይወቷ ያለፈው። የ37 ዓመቷ ሙዚቀኛ የተገደለችው ተፋላሚዎቹ ኃይሎች የሰላማዊ ዜጎችን ስቃይ ለማቃለል ስምምነት ከተፈራረሙ ከአንድ ቀን በኋላ ነው። በሱዳን ግጭት የተቀሰቀሰው በአገሪቱ ወታደራዊ ጀነራሎች መካከል በተፈጠረው የስልጣን ሽኩቻ ምክንያት ነው። ጋርዱድ የምትኖርበት በአል ሐሽማብ በሚባል ስፍራ አካባቢ ከቅርብ ጊዜ ወዲህ የልዩ ፈጥኖ ደራሽ ኃይሉ በስፋት የሚንቀሳቀስበት አካባቢ ሆኗል። የእህቷ ልጅ ሄራ ሐሰን መሐመድ ሙዚቀኛዋ መሞቷን በፌስቡክ ካረጋገጠች በኋላ ተወዳጅና እንደናት ነበረች እያወራን ነበር ፈጣሪ ነፍሷን ይማር ብላለች። በማህበራዊ ሚዲያ በተሰራጨው ቪዲዮ ላይ ጋርዱድ ከጥቃቱ ለመደበቅ እየሞከረች እንደሆነ ተናግራ ልጇ መስኮቶቹን እንዲዘጋ ስትጠይቅ ተሰምታለች። ከበሩና ከመስኮቱ ራቁ፣ ባላስን በደንብ ለብሰን ነው የምንሞተው፣ ይህን ልበሱ በደንብ ለብሰን እንሞታለን ስትል ተሰምታለች። ጋርዱድ በሰፈሯ ስላለው ግጭትና ተኩስ ፌስቡክ ላይ የቀጥታ ቪዲዮዎችን የምታሰራጭ የነበረ ሲሆን ጦርነቱን በመቃወምም በትኩረት ጽፋለች። ፌስቡክ ላይ ለመጨረሻ ጊዜ ካሰፈረቻቸው ጽሑፎች በአንዱ ለ25 ቀናት በቤታችን ተገድበን ቆይተናል። ተርበንና በከፍተኛ ፍርሃት ውስጥ እየኖርን ቢሆንም በስነ ምግባርና በእሴቶች ግን ሙሉ ነን ስትል በመዲናዋ ካርቱም ካለው ዘረፋ ጋር ንጽጽሯን ገልጻለች። ጋርዱድ ከጦርነቱ የመጀመሪያ ቀን ጀምሮ የጦር አውድማ በሆነው በአገሪቱ ብሔራዊ ቴሌቪዥንና ሬዲዮ ህንፃ አጠገብ ትኖር ነበር። ልዩ ኃይሉ ህንፃውን ቢጠብቅም በጦር ጄቶች ከሚደርሰው የማያቋርጥ ጥቃት በተጨማሪ በመሬት ላይ በሁለቱ ኃይሎች መካከል ግጭት ተደጋግሞ ተፈጥሯል። ከጋርዱድ ጋር በተመሳሳይ ሰፈር የሚኖሩ አንድ ነዋሪ ሌሊቱን ሙሉ የዘለቀው ግጭት ኃይለኛ ነበር፣ ሌሊቱን ሙሉ ተዋጊ ጄቶች ሲያንዣብቡ ቆይተዋል ብለዋል። የታዘብኩት ነገር ሻዱድ ጉዳት ከደረሰባት በኋላ ግጭቱ ትንሽ የቀነሰ ቢሆንም በኋላ ላይ ከሩቅ ድምፅ መስማት ቀጠልን ሲሉ ገልጸዋል። ጋርዱድ በኋላ ላይ በደረሰባት ጉዳት ምክንያት ህይወቷ ማለፉን ነዋሪው ተናግረዋል። ጋርዱድ የ15 ዓመት ወንድ ልጇ ሐሙድና እናቷና እህቷ ባሉበት ነው ህይወቷ ያለፈው። በሱዳን ጦር ኃይሎችና በአገሪቱ ልዩ ፈጥኖ ደራሽ ኃይሎች መካከል ያለው ጦርነት በካርቱም ለአራት ሳምንታት ያህል ሲካሄድ ቆይቷል። በጦርነቱ ምክንያት ከ600 በላይ ንጹሐን ዜጎች ሲሞቱ ከ4000 በላይ ቆስለዋል። 80% ያህሉ ሆስፒታሎች ሲዘጉ የከፋ የምግብ የውሃና የመብራት እጦትም ተከስቷል። ጋርዱድ ከ2011 ጀምሮ የጦርነት ቀጠና ከሆነው ከደቡብ ኮርዶፋን ግዛት የተገኘች ሲሆን በኋላ ላይ ከቤተሰቦቿ ጋር በካርቱም መኖር ጀምራ ነበር። ለክልሏ ሰላምና ደህንነት የዘፈነች ሲሆን አልባገራ የሚባለውና የተገለለውን የማህበረሰቧን ባህል በማስተዋወቅ ሰርታለች። ጋርዱድ ዘፋኝ ከመሆኗን በላይ የአልባግራ ዜማዎች ተመራማሪም ነበረች፣ ጥናታዊ ጽሑፍም አቅርባለች። ባለፉት ጥቂት ሳምንታት በካርቱም በርካታ ሰዎች ተገድለዋል። ከነዚህም ታዋቂ ሰዎች መካከል በ80 ዓመታቸው በተባራሪ ጥይት ሕይወታቸው ያለፈው የሱዳን የመጀመሪያዋ ፕሮፌሽናል ተዋናይት አሲያ አብዱልመጅድ ይገኙበታል። የ72 ዓመቱ የቀድሞ እግር ኳስ ተጫዋች ፎዚ አልማርዲም ሕይወቱ ያለፈው ሴት ልጁ በኦምድርማን በተነሳ ግጭት ከተገደለች ከጥቂት ቀናት በኋላ ነው። ጦርነቱ ከተጀመረ ከአራት ቀናት በኋላ ተደጋጋሚ የተኩስ አቁም ቢታወጅም ተግባራዊ ሊሆን ግን አልቻለም።
ግጭቱ ከመቀጠሉም በላይ ተዋጊ ጀቶችም በከተማው ያንዣብቡ ይገኛሉ። የቱርኩ ፕሬዝዳንታዊ ምርጫ ከፍተኛ ፉክክር እየታየበት ነው። በመርጫው አሸናፊው ለመለየት ሁለተኛ ዙር ድምጽ ሊሰጥ ይችላል እየተባለ ነው። በተጠባቂው የቱርክ ምርጫ ሁለቱም እጩዎች አሸናፊ የሚያደርጋቸውን የመራጮች ድምጽ እንዳገኙ እየገለጹ ሲሆን አሸናፊው ለመለየት ወደ ሁለተኛ ዙር ድምጽ መስጠት ሊያመሩ ይችላሉ። ለ20 አመታት በስልጣን የቆዩት ረሲብ ጣይብ ኤርዶዋን በፓርቲያቸው ዋና ጽፈት ቤት ተገኝተው ተጨማሪ 5 አመት ለመምራት የሚያስችላቸው ድምጽ እንዳገኙ እርግጠኛ መሆናቸውን ገልጸዋል። ተቀናቃኛቸው ከማል ኪሊዳሮግሉ ምርጫውን ሊያሸንፉ እንደሚችሉ የሚጠቁሙ ምልክቶች ታይተው ነበር። ሆኖም ግን የመጀመሪያው ዙር ሲጠናቀቅ ያልተቆጠሩ ድምጾች በመገኘታቸው ከኤርዶዋን በታች ሆነዋል። የኤርዶዋን ጥምረት በምክር ቤት ከፍተኛው መቀመጫ ሊያገኝም ይችላል። የቱርክ ተቃዋሚ ፓርቲዎች ለወራት ያህል ባደረጉት ንቅናቄ የኤርዶዋን የስልጣን ዘመን እንዲያከትም ሲጥሩ ቆይተዋል። እንደ አውሮፓ አቆጣጠር በ2016 የመፈንቅለ መንግስት ሙከራ ከተካሄደ በኋላ ኤርዶዋን ስልጣናቸውን እያራዘሙ እዚህ ደርሰዋል። ምርጫውን የመራቡ ዓለምም በቅርበት እየተከታተለው ይገኛል። የኤርዶዋን ተቀናቃኝ ከማል ኪሊዳሮግሉ የቱርክን ዲሞክራሲ ለማደስ ቃል ገብተዋል። ቱርክ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ አገራት ጋር ያላትን ግንኙነት እንደሚያስተካክሉም ገልጸዋል። እስልምናን መሰረት አድርጎ የተቋቋመው የኤርዶዋን አስተዳደር ምዕራባውያን ኤርዶዋንን ከስልጣን ለማንሳት እንዳሴሩ ይከሳል። ተቀናቃኙ ዛሬ የሰኞ ንጋት ላይ በፓርቲያቸው ዋና ጽፈት ቤት ተገኝተዋል። ደጋፊዎቻቸው በቦታው ቢገኙም ተቀናቃኙ ግን ከዚህ ቀደም የታየባቸው በራስ መተማመን ዛሬ አልተስተዋለም። ህዝባችን ሁለተኛ ዙር ድምጽ ይስጥ ካል ሁለተኛውን ዙር በርግጠኝነት እናሸንፋለን ብለዋል። ደጋፊዎቻቸው ሁሉም ጥሩ ይሆናል ሲሉ ከመፈክሮቻቸው አንዱን ያሰሙ ነበር። የቱርክ አስተዳደር የህዝቡን ፍቃድ ለመጣስ እየሞከረ ነው ሲሉ ከዚህ ቀደምም ከሰዋል። በፓርቲው አዲስ ድምጽ ይሁን ወይመጡት የኢስታንቡልና አንካራ ከንቲባዎች እንዳሉት የኤርዶዋን አስተዳደር ከዚህ ቀደምም ተመሳሳይ መንገድ ይጠቀም ነበር። ተቃዋሚ ፖለቲከኞች ድምጽ መስጫ ኮሮጆዎችን ሲጠብቁ በመቆየታቸው ከንቲባዎቹ አመስግነዋል። ተቀናቃኙ ፖለቲከኛ 74 አመታቸው ሲሆን ሪፐብሊካን ፒፕልስ ፓርቲ የተባለው ፓርቲያቸው መሪ ለመሆን በተደጋጋሚ ምርጫ ቢወዳደሩም አልተሳካላቸውም። በዚህኛው ምርጫ ዙር ግን የኤርዶዋን አስተዳደር ለመርታት ባቀረቡት ምክረ ሐሳብ ተቀባይነት አግኝተዋል። ቱርካውያን 44 በመቶ የደረሰውን የዋጋ ንረት ሲያማርሩ ነበር። ትችት የበዛበት የኤርዶዋን የምጣኔ ሀብት ፖሊሲ ነገሩን እንዳባባሰው ይገለጻል። ከወራት በፊት በ11 ግዛቶች በተነሳውና ከ50 ሺህ በላይ ሰዎችን በገደለው የመሬት መንቀጥቀጥ የኤርዶዋን መንግስት የሰጠው ምላሽ ያዘገመ ነበር ብለው የሚተቹም አልታጡ። ይህ ሁሉ እንዳለ ሆኖ የኤርዶዋን ፓርቲ አብላጫውን ድምጽ ያገኘ ይመስላል። ኤርዶዋን የምርጫውን የመጨረሻ ውጤት ባይታወቅም መሪነቱን ይዘናል ሲሉ ለደጋፊዎቻቸው ተናግረዋል። ምናልባት ከሁለት ሳምንታት በኋላ በድጋሚ ድምጽ ሲሰጥ ምን ደረጃ እንደሚይዙ ግልጽ አይደለም። የኤርዶዋን አካሄድ ተቀናቃኛቸው ሁለተኛ ዙር ድምጽ ሳይሰጥ ሊያሸንፉ ይችላሉ ብለው አስተያየት ከሰጡ ሰዎች በተቃራኒ ይመስላል። ምክር ቤት አብላጫውን መቀመጫ ሊያገኙም እንደሚችሉም ያልተረጋገጡ የምርጫ ውጤቶች መነሻ አድርጎ የተሰራ የአናዶሉ ትንታኔ ይጠቁማል። የኤርዶዋን ደጋፊዎች ተቀናቃኙ ከማል ኪሊዳሮግሉ የቱርክ 13ኛው ፕሬዝዳንት ሊሆኑ ይችላሉ መባሉ አልተዋጠላቸውም። ይህ ምርጫ የቱርክ ህዝብ ምን ያህል በአቋም እንደተራራቀ አሳይቷል። ዘመናዊቷ ቱርክ ሪፐብሊክ በከማል አታቱርክ ከተመሰረተች 100 ዓመታት ተቆጥረዋል። ምርጫ ከመጀመሩ በፊት ከማል ኪሊዳሮግሉ በአንካራ የአታቱርክ መታሰቢያ ሲገኙ፣ ኤርዶዋን ደግሞ ከወግ አጥባቂና ብሔረተኛ ደጋፊዎቻቸው ጊዜውን ማሳለፍ መርጠዋል። አቋማቸውን ለመግለጽ የመረጡት ቦታ ደግሞ ኢስታንቡል የሚገኘው ሃጊያ ሶፊያ መስጊድ ነው። ይህ ስፍራ በአታቱርክ ዘመን ከኦርቶዶክስ ክርስቲያን ቤተክርስቲያንነት ወደ ሙዚየም የተቀየረ ሲሆን በ2020 ኤርዶዋን መስጊድ አድርገውታል። ለሁለተኛ ጊዜ ድምጽ ለመስጠት ምን ያህል ቅርብ እንደሆነ ገና ግልጽ አይደለም። በምርጫው 5% ድምጽ የተሰጠው ለአክራሪ ብሔርተኛው ተወዳዳሪ ሲናን ኦጋን ሲሆን ይህ ድምጽ ወዴት እንደሚያመራም አልታወቀም። ሁለቱ ዋነኛ ተፎካካሪዎች ይህንን ድምጽ ለመጠቅለል እንደሚሞክሩ በመረዳት ቅድመ ሁኔታዎችን አስቀምጠዋል። ከተፎካካሪዎቹ አንዱን ለመደገፍ ቢወስኑ እንኳን በመጀመሪያ ዙር ድምጻቸውን የሰጡ ቱርካውያን ይህንን ስለማድረጋቸው እርግጠኛ መሆን አይቻልም። አብራችሁን በመቆየት ዜናውን ስለተከታተላችሁ እናመሰግናለን። የሰዓቱ ዜና በዚሁ ተጠናቋል።